እግዚአብሔር ስም የተባረከ ይሁን። እኔ መጀመሪያ ስለ እግዚአብሔር እና እግዚአብሔር ስላደረገልኝ መሰክራለሁ። አጠራ አድርጌ ኢየሱስ ጌታ ነው። ያው ስሜ ዘራ ያቆብ ይባላል። ከደብረ ዘይት ነኝ። ምንድነው እኔ ወደዚህ ቤተክርስቲያን ብዙ ቦታ አመልካለሁ፣ ግን ልቤ አይሞላም ነበርና አንድ ነገር አውቃለሁ። የእግዚአብሔር ኃይል ባለበት ቃል በኃይል ይገለጣል። ሰዎች ይፈወሳሉ፣ ኃይል ይሞላሉ። ሁለተኛ ደግሞ ሰዎች የተደረገላቸውን ይመሰክራሉ። ሶስተኛ ደግሞ ሰዎች ይድናሉ። ይህን ነገር እዚህ አየው። ኢየሱስ ጌታ ነው። እዚህ ቤተ ክርስቲያን የእግዚአብሔርን ኃይል አየው። የእግዚአብሔር ኃይል ባለበት ደግሞ ማምለክ አለብኝ አልኩኝ። ለምን እስከ መጣው ድረስ እግዚአብሔርን አይቼ መሄድ አለብኝ አልኩና በዚህ ልቤ ሞላ። እዚህ ያለን ከዛ እኔና ልጆቼ ባለቤቴን ያለን እንጸልያለን። በዚህ መሀል ከስራ ተከስሼ በማይሆን ቦታ ሲሰጡኝ እኔ ደግሞ አልሰራም አልኩና ወጣሁኝ። ወጥቼ ሌላ ቦታ ሳመለክትም ነገሮች ይዘጋጋሉ። ጨርሼ ማለት ነው ጀምር ተብዬ ነገሮች ይዘጋጋሉ። በኋላ መጣን ከባለቤቴ ጋር እዚህ ዘርዘራን፣ ሁለት ጊዜ ዘርዘራን። ከዛ ጠበቅን። እንዴት ነው ይሄ ነገር ስትል ቆይ እኛ ዝም ብለን እናምልክላታለሁ፣ እኛ ዝም ብለን እንጸልይ፣ እግዚአብሔር ይመጣል አልኳት። እዛ በእንደዚህ እያለን አንድ ቀን እዚህ መጣንና እግዚአብሔር ስለ ስድስቱ መርገም መገለጫዎች የሚል እዚህ ጋር በምሳሌ ሁሉ እንትን ሲል እዛ መጨረሻ ነበርና ይሄ ቃል ውስጣችን ገባ። ኃይለኛ ቃል ነበረ በጣም እና ይሄን ይዘን ስንሄድ እቤት እንደገባ ልክ 12 ሰዓት ላይ እራት ሰራራችና ልክ እንደጨረሰች ስቶቡን ስታጠፋ ራሴን ብላ አዞሬን ብላ ወደቀች ሶፋ ላይ። በኢየሱስ ስም አልኩና እኔ እዚህ ስመጣ እንደምንም ጨውም ይዤ እሄዳለሁ። ዘይትና ጨው ነበርና እሱን አርግቼ ተቀመጠ ነበር። ሰጠዋት። ስጠጣ አስመለሳት። ወጣና ከ10-15 ደቂቃ በኋላ ደህና ሆነች። አሀ እንግዲህ ይህንን ቃል ሰምተናልና እግዚአብሔር የሚሰብረው መርገም አለ አለን። መጨረሻ ላይ ልክ ማታ ደግሞ እኔን ተያዝኩኝ፣ ወገቤን ተያዝኩ፣ ሰውነቴ እንዳለ ተያዝኩኝ። ሌሊት እንዲሁ በላ ባደርን። ከዛ እያልኩ ሁለት ቀን ሲል ሳልመጣ እያሳለኝ ሲል ሆስፒታል ሄድን። ሆስፒታል ሲሄድ የሚገርማችሁ ነገር እንደገባው ደም ዜሮ ነው ተባልኩ። ደም የለህም ይጥልሃል ስትሄድ ተባልኩና ሁለት ግሉኮስ ጨረስኩ፣ ሁለት መርፌ ተሰጠኝ። እንደገና ደግሞ ደም ተወሰደና ከዚህ ታይፈስ ታይፎይድ የሳምባ ምች ኒሞኒያ ተባልኩ ያልኩና እዛ ወደ 3000 ብር ጨረስን። እስቲ ቆይ ባለቤቴ ያልኩ እስቲ ደምሽን ተለኪ ስለ ስትለካ የእሷም ወርዷል ተባለ። ኧረ እኔ አላምንም አለች እሷ። ሄድን ወደ ቤት። ስንሄድ አሁንም መርፌ በዚህ እየወሰድኩ በቀን ሁለቴ ነው የምወስደው። እየሄድኩኝ ግን እዚህ እመጣለሁ ፋስትዬ ነው የምመጣው፣ ግን በቀደበቀ እንደምንም ብዬ አምልኬ እሄዳለሁኝ ማክሰኞና እሁድን። በኋላ በእንደዛ እያለሁ እቤት ውስጥ እያለሁኝ ከቤት ወጥቼ አላቅም። 4 ወር ነው ስራ ካቆምኩኝ፣ ወደ 5ኛ ወሬ ነው። በእንደዚህ ውስጥ እያለሁኝ ሳልመጣና መጨረሻ ላይ እንዲህ ተባባልን። ጨነቀን። ሲጨንቀን እቤት ውስጥ መጸለይ ሁሉ እያስጠላን ቤቱ እያስጠላን መጣ። ስንጸልይ ጎረቤት ስትሄድ እዛ ይሻለኛል ትላለች፣ ከሶፋ ወደ አልጋ ላይ ነው የምንሄደው። ቤት ሁሉ አስጠላን። በቃ የሆነ እንጸልያል ጌታ ሆይ አልኩ እኔ የሆነ የተደበቀ ነገር አለ በእኛ ላይ የተደረገ እና ይሄ ሚስጥራት ግለጥልን እንላለን። በቃ ማወቅ አልቻልኩ። መጨረሻ ላይ እንደገና ሳል ሲበዛ ሲሄድ በል እንግዲህ አለኝ፣ ኮቪድ ተመርመር አለኝ ዶክተሩ። ቶሎ በል አለኝ። ወደ ትልቁ ሆስፒታል ሄድኩና ሮብለት የመጨረሻውም መርፌ ሐሙስ ነበረ የምጨርሰው። ሄድኩና እዛ ኮቪድ ስሰጥ ከሁለት ቀን በኋላ አርብ ነው ውጤቱ ተባልኩና ይተባል ግን ራስህን ጠብቅ ተባልኩ። እዛ ሳሏ አለች ያለች ሐሙስ ዕለት በቃ ተነጋገርን። እንዴት ነው ይሄ ነገር? አሁን አሞኛል። ሐሙስና ማክሰኞና እሁድ ብመጣ እዚህ እግዚአብሔር ሲጸለይ ያገኘኛል መንፈሱም አልኩ። ግን አሁን በጣም ስላመመኝ ገዝታውስ መግባት አለብኝ። ግብ አለች። ይሄ ነገር አንድ ነገር አለ፣ በእግዚአብሔር ሰው የሚመታ ነገር አለ አልኩና አመንኩ። ሐሙስ ይዛ መጣች።
ይዛኝ ስትመጣ በጣም ነበር ወገቤን እንዲያዘኝ አልቻልኩም ደግፋይ መጣኝ ጋቢ ለብሻለሁ እዚህ ቁጭ ብለን ሁሉ በግድ በየተንቀሳቀስኩ ነበርና ፕሮግራም ምትመረዋ በጣም ቃል ታወጣለች ታጸልየናለች ገስታውስ ለሊቱን እንዲው አደርኩኝ በቃ ጭንቀት ውስጤ እዚህ ጋር ወገቤ እኔ ግን ጌታ ሆይ ይሄንን ሚስጥር ግለጠው በእግዚአብሔር ሰው ውስጥ በዚህ በባሪያ ውስጥ ነበር ጠዋት ስንመጣ እዚህ ጋር ተራዬ ሲደርስ በጣም በቃ አቃተኝ መቀመጥ በጣም ኃይለኛ ህመም ውስጥ ነበር እዚህ ጋር ግን በቃ ውስጤ ነፍሴ ተይዛለች ልክ ጊዜው ሲደርስ እግዚአብሔር ስም ይባረክ እንደገባው እግዚአብሔር ሰው ምንድን ነው የሚያም እግዚአብሔር ሰው እንደዚህ እንደዚህ ያመኛል ስለው ያንን ቅርጫት አምጣ አለኝ ድግምት ነው አለኝ ወዲያውኑ ከዚህ ውስጥ አላውቅም እንደ አክታ ቋቅ እያረገኝ ወጣ ኡፍ አልኩኝ ኢየሱስ ጌታ ነው ተነፈስ ስሙ የተባረከ ይሁን ኢየሱስ ጌታ ነው ከዛ እግዚአብሔር ሰው አትሞትም አለኝ የድግምቱን ሚስጥር ገለጠ እኔም ጸልይ ነበር ጌታ ኢየሱስ ይባረክ እመሰክራለሁ እግዚአብሔር ሰው አልኩትኝ እመጣለሁ ለምን የተደረገልን ስንመሰክር ሌላም ይደረግልናል ሃሌሉያ ኢየሱስ ጌታ ነው ወገኖቼ አሁንም አለኝ ገና ልክ ከዚህ እንደሄድኩኝ ኡፍ ኡፍ እቤት ሁሉ ስገባ ኡፍ ሆያልኩ ነው የገባሁት ባጃጅ ውስጥ ራሱ ምክንያቱም ነፍሴ ነፃ ወጣች ያ ሚስጥር ብፈልገው ከዚህ ተነቀለ በዛ ቤት ስገባ እንዴት ነው እንደዚህ እንደዚህ አልኳት ጌታ ይባረክ አለች 3 ሰዓት ላይ ተደወለ ፖዚቲቭ ይባላል ኮቪድ ተባልኩ እኔ አዎ ሳላለች ራስን ዛት ላይ አይ ልጆች አሉ እዛ ገባለሁ አልኩኝ ጤና ጣቢያና ተባል ቁርቁራ ተባል ሄድኩኝ ስገባ አንድ ክርስቲያን ሰው የነበሩ እዛ ጋራ እሳቸውም እዛ አሉ ይቶስ ትንሽ ሰው ነው አንድ ክፍል ተሰጠኝ ለብቻ ገባሁኝ እዛ ውስጥ መሰከርኩኝ ጌታ የሞትን ኃይል ሰብሮ ነው የመጣሁት አልኩ ይሄ ማለፊያ ነው አልኩኝ ኢየሱስ ጌታ ነው እዛ እንደገባው ልክ አርብ ዕለት ነው እኔ እውነቴን ነው የምላችሁ ይሄ የተባለው ምንም ትልቁ ነገር ጌታ የነቀለውን ነው የሰበረልኝን ነው እና በዛ ውስጥ እያለው አንድ መርፌ ተሰጠኝ አርብ ዕለት ልክ ሰላም አደርኩኝ ቅዳሜ ስነሳ የለም ሳሉም የለም ምንም የለም ሃሌሉያ እዛ ያለን ያው እግዚአብሔር ስም ይባረክ እዛ ውስጥ እያለው ዘይት ይዤ ባለቤት አምጥታልኛለች ዘይትና ጨው እንግዲህ ወገኖቼ እግዚአብሔር ነገራችንን ሲሰብር ጠላት የሚተክለው ነገር አለ ግን እሱ ይፈወሳል የሆነች ህመም ነገር ስትኖር ዘይቱን እየቀባው ሌሊት እየተነሳው መጸለይ ጀመርኩ ኃይል እየተሞላው መጣው ኢየሱስ ጌታ ነው እዛ ውስጥ ያለው ማላቀው እግዚአብሔር ቃል ሁሉ ይገለጥልኝ ጀመር ማንበብ ጀመርኩኝ አሁንም ዘይቱን እቀባለሁ ስሙ የተባረከ ይሁን ሃሌሉያ ለኔ እንደ ኢስታውልስ ሸለቆ መነቃቃት ሆኖልኝ ነበር እዛ ስፍራ ላይ ያለው እንመሰክራለን በዚህ መሃል አንድ አባት ከጎኔ እንትን ያሉናሉ ወንድም እኔም እኮ እግዚአብሔር የሞት ኃይል ሰብር ያለ ብሎኝ ነው እዚህ የገባሁት አሉ ልክ ተመሳሳይ ነገር ነው በኋላ እንዲህ አልኳቸው እኔ እኮ አልኳቸው እዛ ቸርችኛ እዛ ቸርች አለ ነቢይ ደረሰ ጋር እንዴት ነው ይሄ ነገር አሉ እግዚአብሔር በኃይል ይሰራል አልኳቸው ሄዶ ማየት ነው እውነት ግን ነው አሉ አዎ ምክንያቱም እግዚአብሔር ራእይ ለአንድ ሰው ይሰጣል በዛ ሰው ውስጥ እግዚአብሔር ታላቅ ነገር ይሰራል ራእይ ያለው ሰው ፈውስ አለ ኃይል አለ መገለጥ አለ ስሙ ይባረክ ሁሉ ነገር አለ ስላቸው እኔ እኮ የሰማሁት እንደዚህ አልነበረም ተሳስተዋል ንስሐ ገባለሁ አሉኝ ሃሌሉያ ኢየሱስ ጌታ ነው ምክንያቱም እኛ ያየነውን የቀመስነውን ነው ምንናገረው ኢየሱስ ጌታ ነው ስለዚህ እሄዳለሁ አሉኝ እንደውም እሄዳለሁ እዛ አሉኝ ሂዱና ፈውሶትን ያገኛሉ ስኳር ደም ግፊት ብዙ ነገር አለባቸው እና በዛ ውስጥም ያን እየተናገር ኃይል ሆነልኝ እቤትም ሲጸልይ ተደውሎ ቤተሰብ በቃ አትናገሩት ዝም ብላችሁ ጸልዩ አልኩ እነሱ ፖዚቲቭ ተባሉ ሁለት ህፃናቶች ልጆች አሉኝ የአምስት ዓመትና የሁለት ዓመት ባለቤቴ ሁለት ተከራባልና ሚስት አሉ እነሱም ተባሉ እነሱ ይጸልያሉ ይሄን ዘይትና ጨው ይጠጣሉ ሲጠጡ እሚገርማችሁ ቃል ይቀበላሉ ኃይል ሆነላቸው ኢየሱስ ጌታ ነው በዚህ ሁሉ ውስጥ ግን ራሳቸውን እየተንከባከቡ ማለት ነው በዚህ ውስጥ ሁሉ ራሳቸውን እየጠበቁ እየተንከባከቡ ይጸልያሉ ነገራቸው ተቀየረ እኔም ከዛ ስወጣ ወገኖቼ ኢየሱስ ጌታ ነው ሲሄድ እነሱም ወፍረው አገኘዋቸው እነሱም ወፈርካሉኝ ኢየሱስ ጌታ ነው
ስለዚ ምልላቹ ነው እግዚአብሔር ስም ይባረክ። እግዚአብሔር እዚ ይሰራ ባለራ ያለበት እግዚአብሔር አለ። ወገኖች እምናመልክበትን እንፈትሽ። ኃይል ከሌለ ምንም አንሰራ። ኃይል ባለበት ግን እግዚአብሔር አለ። እኔም በዚሁ ቀረው እዚሁ ማመልክ ጀመርኩ እዚሁ አባሎንኩኝ። ዛሬ የኢየሱስ ጌታ ነው። ባለቤቴም ስራ ጀመረች። ያንተ ነገር እንዴት ነው ስትል፣ ቆይ የዘካርያስን አንብበሻል አልኳት። እግዚአብሔር ቀናለሁ ደግሞ እንዲህ ትለኛለች። እኔ ወገኖቼ በእግዚአብሔር ፊት ስጸልይ ትንሽ ነገር አለምንም፣ ትንሽ ነገር አለምንም። ለምን ብትሉ የእኛ አምላክ ትልቅ ነው። ትልቅ ነገር ነው የምለምነው። ታይና ርዕሱን ታይና ትስቃለች። እንደ ሳራ ሳቅሽ አልኳት። ግድ የለም ታያለሽ፣ ይሳቅን እላታለሁ። ትልቅ ነገር ነው የምለምነው። ምክንያቱም እግዚአብሔር በሰጠኝ ነገር ወገኖቼ የእግዚአብሔርን ቤት መስራት ፈልጋለሁ። ዛሬ ልንገራችሁ አይደል፣ እግዚአብሔር ባለበት በዚህ ኃይል ውስጥ አንዳንድ ጊዜ እኔ እንደዚህ ይሄ ቤት ውስጥ አይደለም ማመልከው፣ ማየው ቤት አለኝ። ትልቅ ቤት፣ ትልቅ አዳራሽ፣ እዛ ውስጥ ሆኜ እንደ ማመልክ ነው የምቆጥረው። ለምን ብትሉ በቃ እግዚአብሔር በዚህ አይደለም አለ፣ ገና የሚሰራ ይሄም ደግሞ ወገኖቼ በእኔና በእናንተ ይሰራል። ትልቅ ነገር ለምኑ፣ እግዚአብሔር ያደርግላችኋል። በመጨረሻ ምለው ለወደደን በደሙ ከኃጢአታችን ላነጻን ንጉሥ ካህናት እንድንሆን ያደረገን ለእሱ ከዘላለም እስከ ዘላለም ክብር ይሁን። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። እጆቻችሁን ዘርጉ። ይሄ ወንድሜ ብዙ ነገር አይቷል። በተለይ ገዝታው ሲመጣ ጋቢ ተጠቅልሎ ወዲያው ነው ጋቢውን አውልቆ ሄደው። አሜን። እና የያዘውን ከዚህ በኋላ በሽተኛ አይደለም። አሜን። ውስጡ ያለው ነገር ተነቅሎ ነው የወጣው። ኢየሱስ ይባረክ። አሜን። እግዚአብሔር አምላክ ይችላል። አሜን አሜን። ለዘላለም ፈውስ ጸንቷል። አሜን። ኢየሱስ ስም አሜን አሜን አሜን። ለሆነው ጌታ አሜን። ለጌታ ከፍ ያለ ለልታ ነው ተጠባሩ። እግዚአብሔር ይባረክ። እንደዚህ ቆሞ ማየቴ ራሱ በጣም በጣም ለኔም ይገርመኛል። ምክንያቱም ባለቤቱም አብራ ነበረች። ወንድሜ በቃ ሊሞት የቀረሰው ነበር፣ ግን እግዚአብሔር አምላክ ፈውሶት ነው የምታዩት። እግዚአብሔር ይባረክ። አሜን። እስኪ አንድ ሰው ጮክ ብሎ አሜን ይበል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።